3000 ዓመት የታሪክ የሰለጣኔና የተፈጥሮ ጸጋ ባለቤት የሆነችው ጥንታዊት ኢትዮጵያ ቀደምት ከሚባሉት ጥቂት ሀገራት መካከል አንዷ ናት። ኢትዮጵያ የጥንት ስልጣኔ ፈርቀዳጅነቷን የሚመሰክሩ ጥንታዊ አሻራዎች ያሏት ሀገር ስትሆን ከነዚህ መሃል አክሱም፣ የላሊበላ ውቅር አብያተ ክርስቲያናት፣ የፋሲል ግንብ፣ የጀጎል ግንብ የመሳሰሉት የጥንታዊት ኢትዮጵያን የስነ ህንጻ ጥበብ የሚያመላክቱ ሲሆን በውስጧም ተላላቅ ወንዞችና ሐይቆች የተለያዩ ማዕድናት የአራቱ የአየር ንብረት መገናኛ እንደመሆኗ መጠን የተለያዩ አዘርቶችን ማብቀል የምችል በተጨማሪም በመልካ ምድራዊ አቀማመጧ ምክንያት ከተለያዩ የዓለማችን ክፍሎች ጋር በቀላሉ መተሳሰር የሚያስችል የተፈጥሮ ስጦታ ያላት ሀገር ናት። ከሀገራት በተለየ መልኩ ህዝቦቿ የራሳቸው የሆነ ቋንቋ፣ ስነ ጽሁፍ፣ የቀን አቆጣጠር፣ ባህል ወግ ያላቸው ሲሆን በተለይም የሙስሊምና የክርስቲያኑ የመከባበር የመቻቻልና አብሮ የመኖር ስሜቱ ባሻገር በተለያዩ እምነቶች ዘንድ ቅድስት ለመባል የበቃች ሀገር ናት። በተለያዩ ጊዜያት ኢትዮጵያን ሀያልነት በመረዳት ይባዳን እንዲሁም የባንዳ ኃይሎች በመነሳት የኢትዮጵያን ህልውና ለመፈታተን የሞከሩ ሲሆን በተለይም የፋሺስቱ ኢጣሊያን ወረራን ጀግኖች አርበኛ አባቶቻችንና አያቶቻችን በአንድነት ሆነው ወራሪውን ጠላት በማርበድበድና በመንበርከክ አሳፍረው በመመለስ ነጻነቷን የጠበቀች ኢትዮጵያን ከትውልድ ወደ ትውልድ ለማስረከብ ችለዋል። በአንጻሩ በተለያዩ ወቅቶች ኢትዮጵያን ሉዓላዊነት ከሚፈታተኑ ኃይሎች ጎን በመሰለፍ ሀገርን በመክዳት በአዳን ጠላቶቻችንን መንገድ በመምራት ስንቁሃ በማቀበል እንዲሁም የወገንን መረጃ አሳልፎ በመስጠት ሀገርን ለመበታተን የሚለፉ ባንዳዎች የነበሩ ቢሆንም በጀግኖች አባቶቻችን ደምና አጥንት ነጻነቷ ተከብሮ ለመቆየት ችላለች። የዘመናዊት ኢትዮጵያ አባት ከሚባሉት ከአጼ ምኒልክ በኋላ በህዝቡ ዘንድ በሰፈነው የዲሞክራሲ የፍትህና የእኩልነት ጥያቄዎች ምክንያት በተለያዩ ወቅቶች የህዝብ ንቅናቄዎች ተካሂደዋል። የአጼ ኃይለ ሥላሴን የግፍና የጭቆና ጊዜ ያበቃል በማለት በህዝቡ ስም ምሎና ተገዝቶ ወደ ስልጣን የወጣው ወታደራዊ የደርግ አገዛዝ ከዘውዳዊው ስርወ መንግስት በላይ ጸረ ህዝብና አምባገነን ሆነ። ንጹሃን ዜጎች በየለቱ ህይወታቸው ይረግፍ ጀመር። በተለይ በቀይ ሽብር ዘመቻ ወቅት ኢትዮጵያውያን ደም እንደ ጎርፍ ፈሰሰ። በመሆኑም ይህንን ግፈኛና አምባገነን የደርግ ስርዓት ለመጣል የኢትዮጵያ ህዝብ በተለያዩ ድርጅቶች ስር በመታቀፍ የትጥቅ ትግል ተጀመረ። ኢህአፓና ኢዲዩ በወቅቱ ከነበሩ አንጋፋ ድርጅቶች መካከል ጥቂቶቹ ሲሆኑ የትግራይ ተወላጆችም በመጻረ ቃሉ ማገበት በሚል መጠሪያ በዩኒቨርሲቲ ተማሪዎች የተጀመረው ትግል በየካቲት 11967 ዓ.ም ህወሓት የተሰኘውን የትግራይ ህዝብ ድርጅት በመመስረት የትጥቅ ትግሉን ጀመረ። የህወሓት ህልውና
በህዝብ ላይ የተመሰረተ የነበረ ሲሆን የትግራይ ህዝብም ለዘመናት ከተጫነበት የግፍና የጭቆና ቀንበር ላቀቃለው ከሚጽኑ ምኞትና ተስፋ በመነሳት ገንዘቡን ንብረቱን ጉልበቱንና ህይወቱን በአጠቃላይ ሁለመናዋን ለህወሓት በመስጠት የትግሉ ጋሻና መከታ መሆኑ ታሪክ የሚመሰክረው ሀቅ ነው። ህወሓት በትግራይ ህዝብ መስዋዕትነት እያደገ በነበረበት ወቅት ኢትዮጵያ ህዝብ ዲሞክራሲያዊ ንቅናቄ ኢህዴን በመባል ከሚታወቀውና በመሃል ሀገር ህዝብ ተኮትኩቶ ከዳበረው ድርጅት ጋር ህብረት ፈጥሮ ኢህአዴግ በሚል ስም ትግሉን ቀጠለ። በዚህ ወቅት ኢህአዴግ በሚንቀሳቀሰባቸው ቦታዎች የሎጂስቲክና የሰው ኃይል ምንጩ ፍትህ የጠማው ጭቁኑ የኢትዮጵያ ህዝብ ነበር። በዚህ መልኩ ለ17 ዓመት በቀጠለውና ስፍር ቁጥር በሌለው የኢትዮጵያውያን ህይወት ከተገበረበት ትግል በኋላ አምባገነኑና ጨቋኙ የደርግ ስርዓት ተገርስሶ የኢህአዴግ ስርዓት መንበረ ስልጣኑን ጨበጠ። ከደርግ ውድቀት በኋላ ሰላም፣ ዲሞክራሲና ፍትህ የጠማው የኢትዮጵያ ህዝብ ተስፋው እውን ይሆናል የሚል ጽኑ እምነት የነበረው ቢሆንም ለአመታት የኢትዮጵያ ህዝብ መስዋዕትነት የከፈለበትን ዓላማ ወደ ጎን በመተው በህወሓት የሚሽከረከረው የኢህአዴግ አገዛዝ ከበርሃ ጀምሮ ይዞት የተነሳውን ድብቁን ኢትዮጵያን የመከፋፈልና የመበታተን አጀንዳውን ይዞ ብቅ አለ። የወያኔ ጸረ ኢትዮጵያና ጸረ ህዝብ ፖሊሲውን እምቢ በማለት ህዝብ ግንባር ከፈጠረ ከስልጣኑ እንደሚፈነግለው ስለተረዳ ህዝብንና ሀገርን የመበታተን ዓላማውን ሀገሪቱን በክልል ከፋፍሎ ህዝብን በቋንቋና በጎጥ በመለያየት ራሱን ከአንድ ወገን ጋር የወገነ በመምሰል ሌላውን ወገን በማንቋሸሽና አንተን ሊያጠፋ ነው የተነሳው ብሎ በመቀስቀስ ህዝብ እርስ በርሱ እንዲፋጅና ህብረት እንዳይፈጥር በቂምና በጥላቻ እንዲለያይ በማድረግ በስልጣን ላይ የመቆየት ህልሙን በዚህ ስውር መሰሪ ተንኮል ሀ ብሎ ጀመረ። በመቀጠልም ወያኔ የስለላ መዋቅርና የጸጥታ ኃይሉን በመላው የሀገሪቱ ክፍሎች ካደረሰ በኋላ ስልጣኔን አደላድያለሁ፣ ከአሁን በኋላ የሚያሰጋ ሁኔታ ቢፈጠርም በኃይል በመጨፍለቅ አዳፍነዋለሁ ብሎ በተማመነበት ጊዜ በዓለም መድረክ ላይ ዴሞክራት መስሎ ለመቅረብ ሲል የግንቦት 1997 ምርጫ አካሂዳለሁ ብሎ መንቀሳቀሱን ጀመረ። በምርጫ ዋዜማም ሕፃን ሽማግሌ፣ ሴት ወንድ ሳይል ሕዝቡ በነቂስ አደባባይ ወጥቶ ወያኔን በመቃወም ከፍተኛ ድጋፍን ለተቃዋሚ ድርጅቶች በማሰማቱ ወያኔ ከፍተኛ ድንጋጤ ውስጥ ገባ። የፈራውም አልቀረም፣ ምርጫው ተካሄደ። ሕዝቡም ድምፁን አሟጦ ለተቃዋሚ ድርጅቶች ሰጠ። ወያኔ ሙሉ በሙሉ በአዲስ አበባ ከተማ በመሸነፉ በሌሎች ከተሞች ተመሳሳይ ጣ እንደሚደርሰው ስለተገነዘበ ኮረጆችን በመስረቅ አሸንፊያለሁ አለ። ድምፁን ለተቃዋሚ ድርጅቶች የሰጠው ሕዝብ ድምፁን ተነጥቆ ወያኔ አሸነፍኩ ብሎ ባወጀ ጊዜ ቁጣው ገንፍሎ አደባባይ በመውጣት በሰላማዊ ሰልፍ ጩኸቱን አሰማ። ትምክተኛ ወያኔም ዱላ እንኳን ያላዘውን ሰላማዊ ሰልፈኛ በመትረየስና ባነጣጥሮ ተኳሾች ፈጀው። በዚህ ላይ መንግስትም ትኩረት አድርጎበት ባለቤትን ታዲያ ልጅን ያው ፈልጎ ጌትም ቢሆን እንደውለት ነው። ምንም ጠመር የለበት ምንም ነገር ምንም ሳያደርጉ ነው ህጻናትም ወጣቶችም መንገድ ላይ ተኩት። ከቤታችን አጥር ወጣ ብለን ምንም የለም እህቴ፣ ምንም የለም እህቴ። ዘፍሎ አካባቢ ነው ልባለበት ሰዓት ሰው ተመልሶ ትንሽ በሚንቀሳቀስበት ሰዓት እንዲህ መጥተው አነጣጥሮ ደፍተው ሲየሮጥ ሄዱ ተባልኩኝ። ወዲያውኑ ደፉት፣ ወዲያው ተሸክሞ አመጡልን። ሆስፒታል ስናደርሰው ሞተ። የአገር ደም ነው የፈሰሰው። በወንጭፍ የሚመታው ወፍ እንኳን ያሳዝናል። እባካችሁ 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 ኤሎሄ እያልን ነው እኛ ኢትዮጵያኖች። ልጆቻችን አለቁ አለቁ አለቅን፣ መኖር አልቻልንም። እንግዲህ በዚህ አጋጣሚ ማለት የምፈልገው የኢትዮጵያ ዝብረት አባቴንም አድራዎች
የእናቴ ነበር የታልሰጠም ብሎኝ ቁጥር እያለው ባገሬትና እኔ ለማንም ምን የለኝም። በውጭም ባገር ውስጥ ያለት ኢትዮጵያውያኖች እናንተ ፍርድ ስጥ። ሌላ ምንም ምን አይለኝም። ምርጫ 97 ያተረፈው ፖለቲካዊ ትርፍ ቢኖር ከእንግዲህ በኋላ በኢትዮጵያ በሰላማዊና በዴሞክራሲያዊ መንገድ በህዝብ ድምፅ ወደ ስልጣን የሚወጣበት የመወዳደሪያ ሜዳ ሙሉ በሙሉ መዘጋቱን ነው።